ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ክቡር አቶ ታገሰ ጫፎ የህዝብ ተወካዮች ምክር ቤት አፈ ጉባኤ ክቡር አቶ አደም ፋራህ የብልጽግና ፓርቲ ምክትል ፕሬዚደንት ክቡራን የክልል ርዕሰ መስተዳድሮች የደዳዋ ከተማ ከንቲባ የደቡብ ምዕራብ ኢትዮጵያ ክልል ካቢኔዎች አባላት የዳውሮ ዞን መስተዳደር አባላት እና የሀገር ሽማግሌዎች እናቶች እና ወጣቶች ከጋሞ ከጎፋ ከከምባታ ከወላይታ ከኮንታ የመጣችሁ አስተዳዳሪዎች በዚህ ግሩም ስራ ላይ የተሳተፋችሁ በሙሉ ይህ ያለንበት ሀላላ ኬላ እጅግ ውብ ጋራና ሽንተረር ወንዞችና ጅረቶች አስደናቂ የመሬት አቀማመጥ የአመቱን አብዛኛውን ጊዜ ለምና አረንጓዴ የሆነ ከ16ድተኛው እስከ 19ጠነኛው ክፍለ ዘመን በዳውሮ ነገስታት የተሰራው የሀራላ የደረቅ ድንጋይ ግንብ ድንቅ ታሪክና ቅርስ ያለበት በግቤ ሶስት የሀይል ማመንጫ ምክንያት የተፈጠረው ሀይቅና የውሃ ላይ መዝናኛ እንዲሁም ከፍተኛ የአሳምርት ያለበት ከአርባ ምንጭ ከሐዋሳ ከጅማ ከኮይሻ ብዙ ያራቀ ከተርጫና ሶዶ በጣም በቅርበት ላይ ያለ እጅግ ው ቦታ ነው የታሪክና ቅርስን ዋጋ እንዲሁም ተፈጥሮ የሰጠንን ሀብት በዚህ መልክ ለምቶ የኮሻ ኢኒሽቲቭ አካል ሆኖ እንዲሰራና የቱሪስት መስህብ እንዲሆን ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ በገበታ ለሀገር ፕሮግራም አማካኝነት እንዲገነባ ባደረጉት መሰረት በዚህ መልኩ ተሰርቶ ውብ ሆኖ ተጠናቋል ተጠናቋልና በዚህ ፕሮግራም ላይ የመጣችሁ ሁላችሁም እንኳን ደና መጣችሁ እንኳን ደስ ያላችሁ አላላ አስቀድሜ የጠቀስኳቸው የታሪክ የባህል እና ሰው ሰራሽና ተፈጥሮ ተፈጥሮ ሀብቶች ብዙ እምቅ ሀብቶች ያሉበት ቢሆንም ከሁለት አመት በፊት እጅግ እየተጎዳ ያለው የሃላላ ደረቅ ግንብ በቀር ወደዚህ ቦታ ለመድረስ የሚያስችል መሰረተ ልማትም ምንም አይነት የቱሪስት ማረፊያ ቦታ አልነበረው ነገር ግን ኢማጅን የሚያደርጉ ጭንቅላቶችን ሰርተን ሀገራችንን መቀየር እንችላለን ብለው የሚያምኑ ሌት ተቀን የሚታትሩ እጆችን ፈጣሪ ይባርክና አሁን ኢትዮጵያ ውስጥ በሪዞርት ደረጃ ከምናውቃቸው መዝናኛ ቦታዎች ሁሉ ከፍ ብሎ እጅግ ውብ ሆኖ አንድ ደረጃ የበለጠ ሆኖ እንዲጠናቀቅ ሆኗል ክቡር ጠቅላይ ሚኒስትር ክቡራትና ክቡራን እዚህ ቦታ ስራውን ያስጀመር ነው የዛሬ ሁለት አመት ገደማ ነበር ነገር ግን ቦታው እንደምታዩት በአካባቢው ምንም አይነት መሰረተ ልማት ያልነበረው በመሆኑ የሰራተኛ ማረፊያም ምንም መሰረተ ልማት ስላልነበረው የተወሰነ ዲዛይን ስራ እና ቅድመ ዝግጅት ስራዎችን ለመስራት እስከ መስከረም ድረስ መቆየት አስፈላጊ ሆኖ ነበር እናም ስራውን 2013 ዓ.ም መስከረም ላይ ጀምረን ከአንድ አመት ከሁለት ወር በኋላ እንግዶች መቀበል ጀምረናል ስራው ያለቀው ዛሬ ሳይሆን አለቀ ብለን የምናስበው ከስድስት ወር በፊት ነው ዛሬ የመመረቂያ ቀን ነው በፕሪቶሪያው የሰላም ውል ስምምነት መሰረት ክቡር ጠቅላይ ሚኒስትር ዶክተር እና የህዋ ተደራዳሪ ልኡካን ለመጀመሪያ ጊዜ ተገናኝተው ውይይት ያደረጉበት በዚሁ ታሪካዊ ቦታ ነው ሀላላ የተተወ ቦታ ከመሆን አልፎ እንደዚህ የደመቀና ብዙ ታሪኮች የሚጻፉበት ቦታ ሆኗል አሁን ሀላላ ኬላን ጥቂት ሰዎች የአካባቢ ሰዎች ከሚያውቁበት ወደ መላ ኢትዮጵያውያን ቢያንስ በስም ደረጃ ወደሚያውቁበት ዝነኛና ገናና ቦታ እንዲሆኑ ሆኗል ሁላችን ከተባበር ከሰራን ሰላማችን ከተረጋገጠ ኢትዮጵያ ውስጥ አሁን ያለው ዘርፈ ብዙ ችግር ልክ እንደ አላላ ችግር ሁሉ ታሪኩ ይቀየራል ብለን እንድናምን አላላ ኬላ ላይ የተሰራው ስራ አንዱ ማሳያ ነው ብለን እናስባለን የሀላላ ኬላ ሪዞርት እጅ ግሩም በሆነ ፍጥነት ተጠናቆ ሀገረኛውንና ዘመናዊውን ህንፃ ዲዛይን ፍልስፍና አንድ ላይ ይዞ የተገነባ ነው ይህ ስራ በብዙ አካላት ትብብር እውን የተደረገ ነው ፕሮጀክቶች ለምን በጊዜ አይጠናቀቁም ጥራታቸው ስለምን በዚህ መልኩ የወደቀ ይሆናል ለሚሉ ሁሉ የጠቅላይ ሚኒስትር ዶክተር አቢ ፕሮጀክቶችን በቅርበት ለተከታተላቸው ምላሽ አላቸው ጠቅላይ ሚኒስትር ዶክተር አቢ እነዚህን ኢኒሽቲቭዎች እንዲተገበሩ አበክረው የሚሰሩበት አላማ ይሄው ነው የተደበቁ ያላየናቸው ሀብቶችን ማውጣት በከፍተኛ ጥራት እና ፍጥነት ሀገራችንን በሚመጥን መንገድ መገንባት በፕሮጀክቶቹ በሁሉም ላይ ሁሉም ሰው እንዲተባበርና በውጤቱም ላይ ሁሉም ሰው እንዲኮራ ወዘተ በቀጣይ ፕሮጀክቱ ኦፕሬት የሚያደረጉ ሰዎች ቫሊዩ ጨምሮበት አንድ መዳረሻ አካባቢው ላይ ላሉ ሁሉ መዳረሻ እንዲመሆን ተስፋ አለኝ ክቡር ጠቅላይ ሚኒስትር ስለሰጡን እድል በጣም አርጌ አመሰግናለሁ ኢትዮጵያ ሀገራችንን ፈጣሪ ይባርክ አመሰግናለሁ ቡር ዶክተር አብይ አህመድ የፈድሪ ጠቅላይ ሚኒስትር ና የዕለቱ የክብር እንግዳ ክብርት ቀዳማዊት መቤት ወይዘር ዝናች ታያቸው የተከበሩ አቶ ታገሰ የጨፎ የህዝብ ተወካዮች ምክር ቤት ዋና አፈ ጉባኤ የተከበሩ አቶ አደም ፈራ የብልጽግና ፓርቲ ምክትል ፕሬዚደንት ክቡራን የሁሉም ክልሎች ሬሳነ መስተዳድሮች የተከበሩ የድሬዳዋ ከተማ ከንቲባ ክብራን ሚኒስትሮች ክብራን የክልላችን ክፍተኛ አመራሮች ክብራን የአገራባች ዞኖቻችን ዋና አስተዳዳሪዎች ና የመንግስት የስራ ኃላፊዎች ክብራን የህዝብ ተወካዮች ምክር ቤት አባላት የሀገር ሽማግሌዎች የሃይማኖት አባቶች በቅድሚያ የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ አባል ና የአማራ ክልላዊ ብሔራዊ ክልላዊ መንግስት የብልጽግና ፓርቲ ጽፈት ቤት ኃላፊ በሆኑ በወንድማችን በአቶ ግርማ የሽጥላ ላይ በጽንፈኛ ኃይሎች የተፈጸመውን ግድያ በደቡብ ምዕራብ ኢትዮጵያ ህዝቦች ክልላዊ መንግስትና ህዝብ እንዲሁም በራሴ ስም የተሰማኝን ጥልቅ ሀዘን ለመግለጽ ወዳለሁ ፈጣሪ ነፍሱን ባዘ የአሳርፍ ዘንድ ጸሎታችንም ነው በሀገራችን ኢትዮጵያ ለውጡን ተከትሎ የመጡ አዳጊና አዳዲስ ፍላጎቶቹን ለማስተዳደር በሚደረገው ጥረት ለሀገራችን ሰላምና ለህዝቦቹ አንድነት እንዲሁም ዘላቂ ሰላም ላስን በተለይም የሰመኑ ጦርነት በሰላም እንዲቋጭ ክቡር ጠቅላይ ሚኒስትር ሶና መንግስታችን የወሰዱትን ታላቅ እርምጃ መላው የክልላችን ህዝቦች በፍጹም ደስታ የተቀበሉት በመሆኑ ይሄ የሰላም ረፍት እንድናገኝ እድል ስለሰጡን በር ስለከፈቱ በክልሉ መንግስትና ህዝብ ስም የተሰማንን ደስታ በዚሁ አጋጣሚ ለመግለጽ ወዳለሁ ሁላችንንም ለዚህ የሰላም ጊዜ የሰላም ዘመን የሰላም ቀን ስላደረሰን ፈጣሪን ከልብ አመሰግናለሁ በመቀጠልም ተፈጥሮ በርካታ ገጸ በረከቶቹን በለገሳት ነዋሪዎቿም በስራት ጋታቸው በሚታወቁባትና የአያቶቹንና ቅድሚ ያቶቹን ታሪክና ቅርስ ለዘመናት ጠብቆ ባቆዩት ምድር ይህንን ለዘመናት የቆየውን ታሪክ እንድናስታውሰውና እንድንዘክረው ሀሳብ ጠንስሰው የዲዛይን ኮንሰፕት አዘጋጅተውና ለግንባታ የሚውል ሀብት አሰባስበው በደሙራ ኢትዮጵያ ህዝቦች ክልል በዳውሮ ዞን የገበታ ለሀገር አላላ ፕሮጀክት አካል የሆነውን ያላላ ሪዞርት ወይም ያላላ ሎጅ እንዲ በማሪ ሁኔታ ለምረቃ እንዲበቃ በማድረጎ ክቡር ጠቅላይ ሚኒስትር ለህዝባችን ላበረከቱት የማይነጥፍ አሻራ በራሴና በመላው የክልላችን ህዝብ ስም እንዳመሰግኖት ይፈቀድልኝ ያላላ ሪዞርት የ16ኛው መቶ ክፍለ ዘመን የጥንታዊ ዳውሮ ነገስታት ከህዝባቸው ጋር በአንድነት ሆነው የግዛት አንድነታቸውን እንዴት ማስከበር እንደቻሉ ና ለአሁኑ ትውልድ እንዳስተላለፉ ህያው ምስክር በሆነው የ1200 ኪሎ ሜትር ና የ6 ሜትር ከፍታ ያለው የአላላ ኬላ ወይም የአላላ ግንብ ባለበት ስፍራ መገንባቱ ከምንም በላይ የዘመናት ዕድሜ ይዞ ትኩረት ለተነፈገው የዳሮ ህዝብ ታሪክ ዳግም እንድታደስ በር የከፈተ ነው ሌላው ሎጁን ለየት የሚያደርገው የሀገራችን ትልቁ የኃይል ማመንጫ ግድብና ሰው ሰራሽ አቄ የሆነው ግቤ ሶስት ግድብና አቄ የሚገኝበት አካባቢ በመሆኑ ልዩ ውበት ያጎናጽፈዋል ከዚህም በተጨማሪ በቅርቡ በሰመኑ የሀገራችን ክፍል በተፈጠረው ጦርነትና ግጭት ምክንያት ይህንን ወደ ሰላማዊ መንገድ ለማምጣት ከፕሪቶሪያው የሰላም ስምምነት ቀጥሎ በዚህ በደቡብ ምራብ ኢትዮጵያ ህዝቦች ክልል ዳውሮ ዞን ባላላ መንግስታችንና የህዋት ኃይሎች በጋራ ሰፊ ምክክር በማድረግ ይህንን ሰላም የበለጠ እንድጸና ያደረጉበት ስለሆነ ይሄም አንዱ ትልቁ ታሪካዊ ያደርገዋል በዚህም አጋጣሚ ወንድማችን አቶ ጌታቸው ርዳም የትግራይ ብሔራዊ ክልላዊ መንግስት ጊዜያዊ አስተዳደር ዛሬ ከኛ ጋ በመካከላችን እንደዚህ ሲያከብሩ ስናይ ፍጹም ደስታ ይሰማናል እና ይሄ ታሪካዊ ቦታ ነው ማለት ነው ና ጎራባች ዞኖች መካከል በተለይ ይሄኛው ትልቁ የቱሪዝም ማዕከል በመሆን የቱሪዝም ፍሰትን በማሳለጥ ማህበራዊና ኢኮኖሚያዊ እንቅስቃሴዎችን በማፋጠን የሚጫወተው ሚና በጣም የጎላ ነው በክልላችን የኮሻ ገበታ ለአገር ፕሮጀክት በተለይ በኮንታ ዞን አካባቢ የሚሰሩት ስራዎች ሲጠናቀቁ እንደዚሁም ደግሞ በቅርቡ የታሰበው በበንች ሸኮ ዞን ሚዛንና ማን ከተማ የሚገነባው የደንብ ቱሪስት መዳረሻም እንደዚሁ ሲጠናቀቅ ክልሉን በማስተሳሰር አይነተኛ ሚና ይጫወታል ስለሆነም ፕሮጀክቱ የታቀደለትን አላማ እንዲያሳካ የክልላችን መንግስት ተገቢው ድጋፍና ክትትል የሚሰጥ መሆኑን በዚህ አጋጣሚ ለማረጋገጥ ወዳለው እኛ በኛ በኩል በጣም ደስተኛ በጣም በዚህ ሂደት ውስጥ አንድ ትልቅ የተማር ነው ትምህርት ፕሮጀክትን እንዴት በጊዜ ማጠናቀቅ እንደሚቻል ሀሳብ እንዴት ማምንጨት እንደሚቻል ሀሳቡን ወደ መሬት እንዴት ማውረድ መሬት ወርዶም ደግሞ በሚፈለገው ጥራትና ብቃት እንዴት ማጠናቀቅ ጊዜን ጠብቆ እንደሚቻል ከዚህ አንድ ትልቅ ነገር የተማርንበት ነውእና ምናልባት እነዚህ አሁን የኮይሻ አላላ ገብታልሀገርም የወንጭም የጎርጎራም ሌሎቹም ትልልቅ ፕሮጀክቶች አዲስ አበባና አካባቢ ያሉትን ስናያቸው ከነዛ የምንማረው ምናልባት የምንደስና ዘርፋችን የፕሮጀክት ግንባታ ስርአታችን መለስ ብለን እንድንቃኝ ና በዛ አይነት መንገድ ራሳችን እያስተካከልን እኛ የምንመራውንም አካባቢ ክልልም በዛ ደረጃ እንድንቀኝ እድል የሚፈጥር ስለሆነ ከዚህ ትልቅ ትምህርት የወሰድኩት መሆኑን በዚህ አጋጣሚ ለመግለጽ ነው እግዜር ስትልኝ አመሰግናለሁ ምናልባት ክብር ጠቅላይ ሚኒስትር ይህንን እለት አስመልክቶ መልእክትም እንዲያስተላልፉና በይፋ እንዲመርቁ በአክብሮት ወደ መድረክ ጋብዞታለሁ ዛሬ ትልቅ ቀን ነው ቀኑን ከፍ አድርገን እንድናይ የሚያደርገን እጅግ ስራ ወዳድ ውስጡ ሰላማዊ የሆነ አካባቢውን በታማኝነት የሚጠብቅ ሀገሩን አብዝቶ የሚወድ በፍቅር በባህል በውስጣ ልቅነት የተሞላ የዳውሮ ህዝብ እንደዚህ አይነት ነገር ለህዝቡ ተሰርቶ በዚህ ቦታ ለማየት በመብቃቴ እጅጉኑ ክብር ይሰማኛል ሌሎች ወንድምናቶች የኢትዮጵያውያን ማስተላለፍ የምፈልገው መልእክት አዲስ አበባ ሌሎች ከተማዎች ከጨነቃችሁ ከደበራችሁ ሁኔታ ካልተመቻችሁ ኢትዮጵያ ውስጥ ሰላማዊ አየር ሰላማዊ ህዝብ ያለበት ቦታ ዳሮ ይባላል ኑና እረፉ ኑና አስቡ ኑና ጻፉ ለብዙ ስራዎች አምሯችሁ እንዲከፈት ውስጣችሁ እንዲረጋጋ አእምሯችሁን መጠቀም እንድትችሉ የሚያስችል የህዝብና የከባቢ ሰላም ያለበት ስለሆነ አላላኬላን ለማየት ቀጠሮ እንዳትይዙ ከነገ ጀምራችሁ ኑ በማለት ጋብዛቸው ይፈልጋሉ አላላኬላ እና ከባቢው ለብዙ ዘመናት ነበር እኛ ቦታውን አልሰራ ነው ቦታውን ያየ ነው ብዙ ጊዜ ኢትዮጵያውያን የተወሰደብንና ልናስመልሰው መልሰው የሚገባው ነገር አይናችንን ነው አይናችን ከወንዞቻችን ከመስኮቻችን ከባህሎቻችን ከወንድማማች እሳቢዎቻችን ተነቅለው በጥላቻ በክፋት በመሰዳደብ ባልብ ባሌ ነገር ላይ እንድናተወክር ሆነዋል ኢትዮጵያውያን አይናችንን ብናስመልስ ከመናናቅ ከመሰዳደብ ከመጠላላት ከመገፋፋት ብንወጣ ምን አይነት ምድር እንዳለን ይህ ምድር ማስዋብ እና መቀየርስ እንዴት እንደሚቻል ባወቅን በህጠቀምን ነበር ይህ ስፍራ በእኛ እጅ ሆኖ ነው ብዛም የሆነው እንጂ ሌሎች ሀገራት እንደዚህ አይነት ቦታ ቢኖራቸው ምን ሊያደርጉት እንደሚችሉ ማሰብ ለብዙዎቻችሁ ከባድ አይሆንም አንደኛ በጣም ንጹህ የሆነ ከፍተኛ ፍሬሽ ውሃ በግድቡ ምክንያት በጣም ከፍተኛ የሆነ ውሃ ሁለተኛ ለመቶ አመታት የቆየ የአባቶቻችን ጀግንነት የእጅ ጥበብ የታየበት የአላላኬላ ግንብ አለ ሶስተኛ ታይተው የማይጠገቡ ተራሮች አሉ መልካ ምድሩ በሁለቱም ሲዝኖች በሙቀቱም በቅዝቃዜ ጊዜውም የራሱ የሆን የተለየ ውበት አለው ጠዋት ስንነሳ ፀሐይ እዚህ ቦታ በተለየ መንገድ የምትወጣ እስኪመስል ድረስ የተለየ ውበት አላት ማታ ስጠልቅም እንደዚሁ ሌላ አካባቢ የምጠልቅ እስከማይመስል ድረስ በተለየ ውበት ትወጣለች ይሄ የየዕለት ኑሯቸው የሆኑ የዳውሮ የዚህ አካባቢ አርሶ አደሮች ምናልባት እነሱ ካልገባቸው በጤና ረዥም እድሜ እየኖሩ ያሉት የተሻለ ሆስፒታል ስላላቸው አይደለም ራሱ ከባቢው ሆስፒታል ነው ያክማል ከጭንቀት ከውስጥ ደዌዎች የመፈወስ አቅም አለው መልካም ምድሩ በራሱ በከተማ የምንኖር ሰዎች በኦራንዴ በሁለት ወራንዴ ወይም በሶስት ወራንዴ ሁለት ሶስት ቀን እንደዚህ አይነት ስፍራ ከብዙ ነገር ተነጥለን መዋል ብንችል ውስጣችን የማደስ አቅም አለው ውስጥ ይታደሳል ልክ ቤት ቀለም እንደሚቀባ ሁሉ ውስጥም በውስጥ ያሉ የደከሙ ሴሎች የመታደስ አቅማቸው የበዛ እንዲሆን እንደዚህ አይነት ቦታ ሪትሪት ማድረግ ማንበብ ከቤተሰብ ጋር መውጣት በእጅጉ ለሰው ልጅ ጤና አስፈላጊ ነው አላላኬላ ላይ ያየ ነው በስራው ሂደት ውስጥ ስንመላለስ ብዙ ሙያተኞች ሲሳተፉበት የታዘብ ነው የዳውሮ ህዝብ ከዚህ በላይ በርከት ያሉ ስራዎች ቢሰሩለት የሚያጓጓ ህዝብ ነው በጣም ሰላም የተሞላ ስቆ የሚያስቅ አብልቶ የምንጠገብ የማይመስለው ያለውን ሁሉ የሚያወጣ ሰው ለማየት ሰውን ሰላም ለማለት እጅግ የሚጓጓ ህዝብ ነው እንደዚህ አይነት ስፍራ መጥቶ ማየት ብቻ ሳይሆን ይህን መልካምነት ሌሎች አካባቢዎች ላይ ማብዛት ማበራከት ስለሚያስፈልግ ኢትዮጵያውያን በጣም ቀላል ነው በአዲስ አበባ ሀዋሳ በአዲሱ መንገድ ሁለት ሶስት ሰዓት የሚወስድ ከሆነ ከሀዋሳ ተነስቶ ወደዚህ ሁለት ሶስት ሰዓት በላይ አይወስድም ወይም አርባ ምንጭ ብንሄድ ከአዲስ አበባ ከአርባ ምንጭ ሶዶ አንድ ሰዓት ተኩል ሁለት ሰዓት ቢወስድ ነው ከሶዶ እዚህ 3ላሳ አርባ ደቂቃ በላይ አይወስድም በጥቂት ሰዓታት ድራይቭ እዚህ ስፍራ ደርሰን በውሃ ላይ ለመጫወት የአጥሩን ታሪካዊ ሁኔታ ለማየት ግድቡን ለማየት ብዙ ኢትዮጵያውያን ግድቡን አላቁትም አላዩት ለማየት እድል ይሰጣል እና መተን እያየን ይህንን ስፍራ ሞር እንዲሰፋ እንዲያብብ እንዲያምር እንዲበራከት ብናደርግ እጅግ ጠቃሚ እንደሚሆን እተማመናለሁ ከማየት በተጨማሪ የተወሰደብን ሁለተኛው ነገር ልቦና ነው አይናችን ከመሰወሩም በላይ ልቦናችንም ቀና ቀናውን ከማየት ተወስዶብናል እውነት መስፈሪያ ግልጥ ያለና የሚታወቅ ነገር ነው እውነትን እያንዳንዱ ሰው በራሱ መስፈሪያ ሊለካት አይችልም የዓለም ፈላስፋዎች የተስማሙባቸው ሶስት መስፈሪያዎች እውነት አላት አንደኛው እውነት የሚታወቅበትና የሚለካበት መንገድ ፍጹማዊ መሆኑ ነው ፍጹም እውነት ከሆነ አይነጻጸርም አይወዳደርም እንዳለ ይወሰዳል ማለት ነው ሁለተኛው አንፃራዊ እውነት ነው አንጻራዊ እውነት ከሌላ እውነት ጋር ወይም ከእሱ በሚቀረን ነገር ጋር ተነጻጽሮ የሚታይና የሚወሰድ ነው ሶስተኛ እውነት ተጨባጭ እውነት ነው የሚታይ የሚዳሰስ አከራካሪ ያልሆነ በምዕና የሚደረስበት ሳይሆን በአይን ታይቶ ተገልጦ የሚዳሰስ ነገር ማለት ነው። አላላክ ኬላ በሶስቱም መመዘኛ ቢወሰድ እጅግ ውብ ስፍራ የሚለውን መመዘኛ ያሟላል ነገር ግን ኢትዮጵያ ውስጥ አንድ ችግር አለ የራስን እውነት የወል እውነት ማድረክ የራስን እውቀት የብዙሃን እውቀት ማድረክ ሳይሆን የራስን ውሸት በብዙሃን ላይ ጭኖ እውነት ለማድረግ መጣር የበዛበት የፖለቲካ አውድ ነው ያለው ውሸትን በማለባበስ እውነት ማድረግ አይቻልም። እውነት መስፈሪያ ግልጥ ያለ ነው ለውበትም ለፖለቲካ አመለካከትም ለማንኛውም ነገር እውነትን የምንለካበት መስፈሪያ የታወቀና ለሁላችን የሚሰራ ስለሆነ በአዳዲስ እውነት በአዳዲስ መስፈሪያ ውሸትን ቀባብተን እውነት ለማድረግ ብንሞክር እንዳላላኬ ላይ ያለ ውብ ነገር ተደብቆ እንዲኖር ከማድረግ በተለየ መንገድ ጥቅም የለውም ኢትዮጵያ ህብረ ብሔራዊት ናት። የብዙ ብሔሮች ባህሎች ቋንቋዎች አገር ናት ኢትዮጵያን የሚወድ ሰው ሁሉ ቅድም ያየነው የዳውሮ ባህል የአጨፋፈር ስልት እንግዳይ መቀበል ልምምድ ባህሌ ነው ብሎ መቀበል መቻል አለበት ባህሌ ነው ብሎ መቀበል እንኳ ካልቻለ የዳውሮ ወንድም ህዝቦች ባህል ነው ብሎ ማክበር አለበት ኢትዮጵያዊነትን ከፈለግን መከባበር ያስፈልጋል በቋንቋ በባህል በእምነት ያለውን ልዩነት መቀበል ያስፈልጋል ህብረ ብሔራዊት ናት ሲባል ኢትዮጵያ ግን በእምነትና በብሄር ብቻ አይደለም ከዚያ ባሻገር በተፈጥሮም ህብር ያላት ሀገር ናት። ለምሳሌ በመልካ ምድር ብንወስድ ዛሬ እዚህ ከፍተኛ ዝናብ ነበር ከፍተኛ ሙቀት ያለባቸው የኢትዮጵያ አካባቢዎች አሉ እዚህ አካባቢ ተራራማ ነው ሜዳ ብቻ የሆኑ ተራራማ ይታይባቸው ስፍራዎች በምስራቁ የሀገራችን ክፍል አሉ በመልክዓ ምድር በተፈጥሮ በወቅት አንዳንዱ የበዛ ውሃ ያለው አንዳንዱ የውሃ ችግር ያለበት በጣም በርከት ያለ ህብር የሚታይባት ሀገር ናት ኢትዮጵያ ከኛ የሚጠበቀው ቋንቋና ባህል ለማወቅ የምንተጋውን ያክል ከባቢያችንም በወጉ ተረድተን አንዳንዱ ለቱሪዝም አንዳንዱን ለእርሻ አንዳንዱን ደሞ ለአትክልት መጠቀም ብንችል ያን በመቀያየር የበለጸገች ያደገች ሀገር መፍጠር ይቻላል ሰሞኑን እንደሰማችሁት አሳዛኝ በሆነ መንገድ በሀሳብ ብልጫ መሻታቸውን ብዙሀን አሳምነው የሚፈልጉትን ነገር መከወን ሲችሉ በዚያ መንገድ አይሳካልንም ብለው ያሰቡ ሰዎች ገና ሮጦ ያልጠገበ ወጣት ለህዝቡ ለሀገሩ ብዙ ሊያገለግል የሚችል ልጆች ቤተሰቦች ያሉት በሰላም ቤተሰቡ ሊጠይቅ እየነዳ ሄደ ጀግና መሳይ ፈሬዎች ተደብቀው በጥይት ገደሉት ይህ አይነት ልምምድ ለኢትዮጵያ አደገኛ ነው ኖረንበታል ከዚህ ቀደም በቀይ ሽብር ነጭ ሽብር የሆነ ነገር ይሄ ነው አሁን ሰው ዝም ብሎ መኪና ውስጥ እየሄደ ገሎ በሰላም መኖር ይቻላል ብሎ ማሰብ ያስቸግራል ሰው ገሎም ስልጣን ማግኘት ይቻላል ብሎ ማሰብ ያስቸግራል ጊዜው እንደዛ አይደለም 21 አንደኛ ክፍለ ዘመን የሚጠይቀው አንደኛ ሀሳብ ማመንጨት ነው ሀሳብ ለማመንጨት ደግሞ ምቹ ቦታ አለ አላላኬላ መምጣት ነው ጊዜ ወስዶ ማንበብ ማስተላሰል ነው ሐሳብ ካመነጩ በኋላ ለብዙሃን ያን ሐሳብ መሸጥ ነው የተሸጠው ሐሳብ ተቀባይነት ያገኘ እንደሆነ ስልጣንም ሄሮች ፍላጎቶችም በሰላማዊ መንገድ ሊሳኩ ይችላሉ በመገዳደል በመሰዳደብ በመናናቅ ልናሳካ የምንፈልገው የፖለቲካ ዓላማ የከሰረ ወደ ድል የማይወስድ ስለሆነ በዚህ ጉዳይ ላይ የምትሳተፉ ባለሀብቶች በውጭ ያላችሁ ኢትዮጵያውያን በሀገር ውስጥ ያላችሁ ወጣቶች ደጋግማችሁ እንድታስቡ አደራ አላችሁ ፈልጋለሁ መንግስት በእንደዚህ መሰል ጉዳዮች ከዚህ ቀደም ያለውን አቋም ይደግማል ህግ የማስከበር ሀላፊነቱን ይወጣል ይህን በማድረግ ሂደት ውስጥ መላው የኢትዮጵያ ህዝብ ተባባሪ እንዲሆን መላው የኢትዮጵያ ህዝብ ህግ ስርዓት ሰላማዊነት ልማታዊነት በኢትዮጵያ ወጣቶች ጭንቅላት ውስጥ እንዲያብብ የበኩሉን ድርሻ እንዲወጣ በዚሁ አጋጣሚ አደራ ለማለት ትወዳለሁ የግርማ የሽጥላ አላግባብ መሰዋት ብልጽግናን እና አላማዎቻችንን የሚያቆም ሳይሆን ይበልጥ የሚያበረታ ነው ብዙዎች ሰውተን የመጣ ነው ሰማዕታት የምናስብበት የምንዘክርበት ለምምድ ያለን ስብስቦች ነን ይህንን መስዋዕትነት ይበልጥ መስፈንጠሪያ እናደርገዋለን እንጂ አንሸማቀቅም አንቆምም አላማችን ኢትዮጵያ ህብረ ብሔራዊት ሀገር ናት የብዙ ብሔሮች ቋንቋዎች ባህሎች ያለባበስ ያዘባፈን ዘዎች ያለባት ምድር ናት እነዚህ ህዝቦች ተከባብረው ተዋደው ተደማምጠው ተደምረው ከሰሩ የበለፀገች ሀገር ለልጆቻቸው መተው ይችላሉ የሚል እምነት አለን እኔ ብቻ በተለየ መንገድ ለኢትዮጵያ አይተኬ የሚል ፉሩሽ የሆነ ሀሳብ ከእንግዲህ በኋላ በኢትዮጵያ ምድር ላይ አይሰራም ኢትዮጵያ የሁሉም ለሁሉም ከሁሉም የምጠይቅ አገር ስለሆነች ተባብረን ተደምረን በርከት ያሉ አላላኬላዎች በመስራት መስራት የተከበረች ሀገር እንድንፈጥር አደራ ማለት ትፈልጋለሁ በዚሁ አጋጣሚ በዚሁ አጋጣሚ ኮሽ ባለ ቁጥር በኢትዮጵያ ውስጣዊ ጉዳይ እየገቡ መፈትፈት የሚፈልጉ ኃይሎች በተለይም ኢትዮጵያውያን ያልሆኑ ኃይሎች ከድርጊታቸው እንዲሰበሰቡ እንዲቆጠቡ ለማሳሰብ ወዳለሁ ኢትዮጵያን በማበጣበጥ በማባላት የሚገኝ ትርፍ እንደሌለ አውቀው የእኛን ጉዳይ ለእኛ ትተው በርከት ያለ ያልሰሩት ጉዳይ ስላላቸው ስራዎቻቸውን በምድራቸው ላይ መስራት እንዲችሉ የእኛን ጉዳይ ለእኛ መተው እንዲችሉ ማሳሰብ እፈልጋለሁ ይበርት ጠንክረን ይበርት በርትተን ይበልጥ ተሳስረን ኢትዮጵያን ለማበልጸግና የተሻለች ሀገር ለልጆቻችን ለመተው እንጥራለን ህዝባችን ዛሬም እንደትናንቱ ከጎናችን እንዲሆን አደራ ማለት እፈልጋለሁ በመጨረሻም የዳውሮ ዞን የደቡብ ምዕራብ ኢትዮጵያ እዚህ አካባቢ ያላቸው ወጣቶች የአላላኬላን አጥር እንደ ሁሉ ይሄን ሪዞርት ተበቃችሁ እንግዶች ተቀብላችሁ አስፋፍታችሁ ባህላችሁን ታሪካችሁን ማንነታችሁን የምታስተዋውቁበት መድረክ አርጋችሁን ተጠቀሙበት ይህ ስፍራ ከዛሬ ጀምሮ የእናንተ ሀብት ስለሆነ በከፍተኛ የኃላፊነት ስሜት እንድትጠብቁት አደራ ማለት ትፈልጋለሁ። በዚህ ስፍራ በጣም በርካታ ሰዎች በብዙ መንገድ ተሳትፈዋል እያንዳንዳቸውን መጥራት አልፈልግም ነገር ግን ከመንግስት ስራውን በኃላፊነት ተቀብሎ በርከት ያሉ አሰማርቶ ጊዜውን ሰውቶ ይህንን ስፍራ እንዲያርጎ እንዲሰራ አመራር የሰጠውን እንጂነር ሀብታሙ ተገኝን እጅግ ከፍ ያለ ምስጋና እንዳቀርብ ይፈቀድልን ሀብታሙና ከሀብታሙ ጋር የሰራችው ወጣት እንጂነሮች ይሄ የመጀመሪያችን ነው ይሄ በጣም ዝቅተኛው ስታንዳርዳችን ነው ኢትዮጵያ ከዚህ በላይ በርከት ያለ ሰፊ ጽዱ ስፍራ ያስፈልጋታል ለሚቀጥለው ስራ ራሳችሁን ማዘጋጀት አለባችሁ የእርካታ መንፈስ እንዳይኖር የሚያረካ ስራ አልሰራንም የሚያረካ ጅምር የጀመር ነው በጅምር እንዳንቆም ለሚቀጥለው ስራ ራሳችን እንድናዘጋጅ አደራ እያልኩ ወደ ዳውሮ እንድንመጣ የዳውሮን ባህል እንድናቅ ዳውሮ እንድናስታውስ በተደጋጋሚ በየመድረኩ የሚጮሁ አንድ አባት በመካከላችን አሉ እኛ አባት ከመጀመሪያው ጀምሮ ዳውሮ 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 እያሉ የዛሬን ቀን ስላዩ በክብር እሳቸውን ወደ መድረክ ጋብዤ የተሰማቸውን ስሜት እንዲገልጹልን ጠይቃለሁ አመሰግናለሁ ያከበሩኝ ፈጣሪ ወደፊትም በሰማይ አሁንም በምድር ያክብሮት እግዚአብሔር ይልኝ እንዲ ትንሽ አልቅ እ አድር መጨረሻ ላይ ደስተው ላይ ሳልተነፍስ ሄድ የሆነ ብዬ ሳምጥ ነው የጠሩኝ ፈጣሪ በመልካም ወት አመሰግናለሁ እኔ አላውቅም እንዴት እንደማስረዳ እድሜንም እንደምታዩት ነው አማርኛውም ሁለተኛ ሶስተኛ ቋንቋ ነው ይሄንን ውብና ግዙፍ የሆነን ነገር ይሄንን ታምራዊ የእግዚአብሔር ስራ እንጂ የልጆች የሰዎች የማይመስለውን ጉዳይ ፈጻሚዎችንና የሰሩትን ሰዎች ራሳቸውን ጠቅላይ ሚኒስትሩን እንዴት ለማመሰግን አላውቅም በጣም ይጨንቀኛል ለማንኛውም ክቡር ጠቅላይ ሚኒስትር ክብርት ልጄ ቀዳሚ እመቤት ዝናሽ የየ ክልሉ ርዕሰ መስተዳድራን ሚኒስትሮች ትልልቅ ሀላፊነት ላይ ያላቸው ሰዎች ሁሉ ቅደም ተከተሉን አትጠብቁና ሁላችሁም ለዚህ ርቃት እንኳን በጣችሁ እንኳን ደህና መጣችሁ ላለ በዚህ ዘመን ምስጋና የሚባለውን ቃል በርታ የሚለውን ቃል ጎሽ የሚለውን ቃል መስማት ብዙም አይጠበቅም እንዲያም አይባልም ተወሽ ነው ከጎሽ ይልቅ ጎሽ ዱር ለያለው ያለው የበሬ ላም አይነት ሳትሆን ማበርታቻ የአማርኛ ቃል ነው ጎሽ በዚህ ቀጥል እዳግ የኔ ልጅ አሁንችን ብትጨምር ይህን ብትጨምር ከፍ ትላል ከፍ ታርጋለ ነዎሽ ምስጋናም ቶሽ ያዛርገው እንጂ ታው እንጂ ሰባራ ነው ጠማማ ነው ወደፊት እንዳይሄድ ማድረጊያ ጊዜ ነው ምን ቢደረግ ምን ቢደረግ እርካታ የጎደለበት ጊዜ ነው ደፍሬ አመሰግናለሁ ለምስጋና ነው ተጠርቼ የሚመጣሁኝ እንግዲህ አትሰልቹ እኚህን ሰው ጠቅላይ ሚኒስትሩ ማለቴ ነው ብዙ ነገር ሁለት አስራ ሁለት ላይ ከተነጋገርን በኋላ ኑ ብያለሁ ኑ እዩን እኛ ገ መምጣት ሁለት ትርጉም አለሁ እኛም ረድኤት በረከት ሀብት እናገኛለን እርሶም በእኛ ተመርቀው ከሄዱ ደግሞ እንደዛ አይነት ትልቅ ነገር ያገኛሉ ኑ ብያለሁ ፈረንጅ አገር ስራ አለብኝ አሜሪካ ሄዳለሁ አውሮፓ ወጣለሁ እዚህ አገር ጉዳይ አስጨንቆኛል አላሉም አስራ አራት ጥር አስራ ላይ የተነጋገር ነው አንድ ወር ከአስራ አራት ቀን የካቲት ሀያ ስምንት ላይ በዛ ወር ደውሮ ከቻሉ እንደተባለው ይሄው መሪ አንድን ሀገር ሲጎበኝ ጸጋ ነው በረከት ነው ሀብት ነው ሲሳይ ነው ያልኩትን ጉድ ተመልከቱ ሆነ እኮ ይሄ ስሳይ ነው ይሄ ሀብት ነው እኮ አመሰግናል እኛ መርቀን ባርከን ብትሄድ ሁሉ ነገር ይቀናሃል አለ ይሄም እውነት ሆነ ፕሪቶሪያ እና ኬንያ ሄደው አሁንም ከወንድማቸው ጋር ተቃቅፎ እርቀ ሰላሙኑ ይዘው መጡ ይሄም ስለመረቅ ናቸው ነው ትንሽ ነግሬ ተባረኩ ብዬ ገባለው እየጠየቅኳቸው ኑ ብዬ ስነግራቸው ከኔ ከባለቤቱ ከኔ ከተወላጁ ስለ ዳውሮና ኮንታ አንድና አንድ መሆንን አሳምረው ስለሚያቁ የጠራኋቸው የላከኝ የዳውሮ ህዝብ ነው ብያለሁ አለገርኳቸው ስለ ኮንታ የኮንታ ልጆችም ከኔ ጋር አዛ ቤተ መንግስት አዳራሽ የነበሩ አላነሱም እየ የብያል ቅሽ የጠራኋቸው እኔ ነኝ አንድ መሆናቸውን ስለሚያቁ አሰበው አሰላስለው ተርጫ ላይ ከተገናኘኑ በኋላ ፓይለት አቤት ንዳ ወደ ኮይሻ ብለው ወደ ኮንታ ልባርጉ ይህንን ችሎታ እግዚአብሔር አሁንም ከዛ ተጀምሮ ኮይሻ ፕሮጀክት አለ ሀላላ ክላር አለ ስራ ተሰራ ትንሽ ነገር የምናገረው እንደነ መሶፖታሚያ እንደ ግብፅ ፊራሚል እነ ቻይና እነ ጋንጊዜስ አካባቢ ያሉ ስልጣኔዎች ጋር የእኛ አያቴ የሀላላ እኩል ዘመን እኩል ስራ የሰራ ነው ሚመስለኝ ሰባት በሮች ሁለት ሁለት ወታደሮች ይቆሙ የነበሩም የሉም ሀላላም የሉም ስራተ መንግስቱም የለም ጫካ ወርሶታል ኬላው ግን እዚህ ተኝቶ ጫካ ለብሶ ውስጡ ቁም ነገር አለው እዛ ቁም ነገር ሀላላ ላይ ሌላው ኢትዮጵያዊ የሀላላ ልጅ መጥቶ ሀላላ ጥሎት በነበረ መስራት ላይ ይሄንን ፎቅ ማሳየቱ አውሮፓ ነው ይወጣ ነውና ተባረክ አሁንም የኔ ጌታ የኔ እግዚአብሔር ይስጥልን እግዚአብሔር ያክብርልን እንግዲህ ዛሬ ደስታ ቀናው ተባርኩ እግዚአብሔር ይስጥልን